አንድ ገዢ 5 አመት ከቆየ በኋላ አስቀድሞ ከመውረዱ ከአንድ ወር ከመውረዱ በፊት ምርጫ መደረግ አለበት። ከዛ በኋላ ምክር ቤቱም አብሮ ነው የሚፈርሰው፣ ከሱ ጋራ ነው የሚፈርሰው። ምክንያቱም ምክር ቤቱ 5 አመት ነው ማገልገል ያለበት፣ ከ5 አመት በላይ መቀጠል አይችልም። አስቀድሞ ከመስከረም በፊት ምክር ቤቱ ይወርዳል፣ ቦታውን ይለቅና ለሌላው ለተመራጩ ለሚመጡት ምክር ቤት ነው የሚያስተላልፈው ማለት ነው። ስለዚህ ይሄ ህገ መንግስታዊ ነው። በህጉ መሰረት ነው ትግራይ እየሄደች ያለችው። የምርጫውን አካሄድ እየሄደች ያለችበት ሁኔታ ህገ መንግስታዊ ነው። ሲቀጥል በዚህ አሁን ባለንበት ሁኔታ ማለት ነው ኮቪድ-19 ስላለ ተብሎ መንግስት ያወጣው የኮማንድ ፖስት አለ። ኮማንድ ፖስቱ በህገ መንግስቱ መሰረት ማለት መደረግ የሚገባቸውን ያስቀምጣል። ግን በኮማንድ ፖስት ከተደረገ በዛ መልኩ ሊታሰሩ የማይችሉ ወይም ደግሞ ኮማንድ ፖስቱ የማይመለከታቸው ህገ መንግስታዊ አንቀጾች አሉ። ከዛ ውስጥ ደግሞ አንቀጽ 39 ናት። አንቀጽ 39 ምንድነው የሚለው? የህዝብ ድምጽ ማለትም ፓርቲ ወይም ደግሞ መምረጥ አንቀጽ 39 እስከ መገንጠል የሚለው መገንጠልን ሳይሆን መብት ነው መጀመሪያ የሚቀድመውና መብቱ የህዝብ መብት መከበር እንዳለበት ከዛ በኋላ እስከ መገንጠል ድረስ የብሔር ብሔረሰቦች መብት እስከ መገንጠል ድረስ ነው የሚለውና መብቱ መከበር እንዳለበት መጀመሪያ የብሔር ብሔረሰቦች መብት ነው የሚለውና መብቱ በየትኛውም ኮማንድ ፖስት ተደረገ አልተደረገ ያ አንቀጽ የማይነካ ነው። ስለዚህ ህዝብ ደግሞ የህዝብ መብት ደግሞ መምረጥና መመረጥ ደግሞ ህገ መንግስታዊ ነው። መምረጥም መመረጥም የህዝብ ነው። ያ በህገ መንግስቱ የሰፈረ ነው ማለት ነው። ስለዚህ ህዝብ ምን አለው ማለት ነው? መጨረሻ ላይ መብት አለው። መምረጥም አለመምረጥም መብት አለው። መመረጥም መብት አለው። አሁን ግን እየተደረገ ያለው የምናየው ነገር በተገላቢጦሽ ነው። ሊመረጡ የሚፈልጉ ፓርቲዎች ይታሰሩ እናያለን። ያ የማይሆን ነገር ነው። ምን ያደረገ ነው ገዢው ፓርቲ ስንል በህገ መንግስታዊ መሰረት ስናይ መደረግ የሌለበት ነገር ነው። ማንኛውም ፓርቲ በነጻነት መቀስቀስ ይችላል፣ በነጻነት መምረጥና መመረጡን መብቱን ማስከበር አለበት ነው የሚለው። መብቱን ማስከበር አለበት ነው የሚለው። ግን አሁን እና አብይ ያደረጉ ያሉት ብልጽግና መቀጠል አለበት ምርጫው መደረግ የለበትም ብለው ስለደመደሙ የአምባገነናዊ ስርዓት ወይም የአምባገነናዊ መንገድን መጓዝ ጀምረዋል። በራሳችን የህዝብ ድምጽ የራስ ጉዳይ ነው በእነሱ አመለካከት ማለት ነው። ግን ህገ መንግስቱ ግን የህዝብ መብት ወይም ደግሞ የህዝብ ድምጽ መሰማት እንዳለበት ነው የሚደነግገው። እነሱ ግን ስለ ህዝብ ደንታ ስለሌላቸው ብልጽግናዎች ደንታ የሚባል ነገር የላቸውም። ስለዚህ ምን አደረጉ? ፓርቲዎች ሊመረጡ የፈለጉት ፓርቲዎችን በሙሉ እያስገባ እያሰረ ነው ያለው። ለምን? ምርጫው እየደረሰ ስለሆነ ህዝብ የሚፈልገውን እንዳይመርጥ ስለሚፈለግ እንዲሁ እኔ አቅልሃለሁ እኔ ነኝ ቦታውን ያስኩት እኔ ነኝ እስከ መጨረሻው ድረስ መቀጠል ያለብኝ በሚል ነው ያንን ነገር እያደረገ ያለው። ግን በህገ መንግስቱ ስንመለከተው ግን ያ ትክክል ነው አይደለም። አሁን አብይ እየሄደበት ያለው ወይም ብልጽግና ፓርቲ እየሄደበት ያለው ከነጭራሹ የአምባገነናዊ መንገድ ነው። በህገ መንግስቱ መሰረት ብልጽግና ራሱ ይህ ህገ መንግስታዊ ነው። በህገ መንግስቱ መሰረት አንድ ፓርቲ 5 አመት መቆየት አለበት ከተባለ በአብይ የመጣው በኢሃዲግ ፓርቲ ውስጥ እንጂ በብልጽግና ፓርቲ ውስጥ አይደለም። ኢሃዲግ ፈጽሞ ብልጽግና የሚለውን ፓርቲ አያውቀው። አስቀድሞ የተመረጠው ይህ የ5 አመት ጊዜያት የተሰጠው
ለኢህአዴግ እንጂ ለብልጽግና አይደለም። ብልጽግና የምክር ቤቱ አያውቀውም፣ ምክር ቤቱ አልመረጠውም፣ ድምፅ አልሰጠበትም። እንዲሁ በደመነፍስ የመጣ የአምባገነናዊ ስርዓትን ህዝቡ ላይ ለመጫን የመጣ እኔ አውቅልሃለሁ አንተ ሳይሆን እኔ አውቅልሃለሁ የሚል ማንነትን የያዘ የድርቅና ፓርቲ ነው። ስለዚህ ይህ ፓርቲ ህዝብን ጨቁኖ ረግጦ ለመያዝ የተዘጋጀ ፓርቲ ነው። ሲቀጥል ከዚህ ከራሱም አልፎ ይህ ህገ መንግስታዊ ሆኖ የሚናገረው ምንድን ነው? ህገ መንግስታዊ ህገ መንግስቱ ያልፈቀደለት ፓርቲ ምርጫ ቢያደርግ የሚል አይነት ነገር ራሱን ልክ በህገ መንግስቱ እንደተመረጠ አድርጎ ህገ መንግስታዊ እንደሆነ አድርጎ ህዝብን በማታለል ሌላውን ደግሞ ይህ ህገ መንግስታዊ አካሄድ ነው የሚሄዱት። ስለዚህ ይህ ህገ መንግስታዊ አካሄድ የሚሄዱት ላይ እርምጃ እንወስዳለን እስከ ማለት ነው የደረሰው። ያ የአምባገነናዊ ስርዓት ነው። ሲቀጥል ኢንተርቪው ሲያደርግ በትግርኛ ወይም በፋና ላይ ኢንተርቪው ሲያደርግ ምንድን ነው ያለው? በትግራይ ላይ እንዴት አድርገን ነው የፌዴራል መንግስት እንትን የሚወስደው እርምጃ የሚወስደው? ይሄ የሌለ ውሸት ነው አለ። ግን የተናገረው እርምጃ እንደሚወስድ የተናገረው ራሱ ነው። የጨረባ እንትን ምርጫ ምናምን ነገር የሚባል ነገር አያስፈልግም፣ ያ ከተደረገ እርምጃ እንወስዳለን፣ ያን ጊዜ እንተያያለን አይነት ነገር ነበረ ሲናገርና ሲደነፋ የነበረው። ሆኖም ግን በትክክል በህገ መንግስቱ ስንመለከተው ግን ማን ነው ይህ ህገ መንግስታዊ ስንል የነ አብይ የብልጽግና ፓርቲ ነው። ህገ መንግስቱ ከነጭራሹ አያውቀውም፣ ምክር ቤቱ ከነጭራሹ አያውቀውም። እንዲሁ በጉልበት የመጣ ወይም በማጭበርበር ህዝቡን ለማጭበርበር በማጭበርበር ደግሞ ለመግዛት ረግጦ ለመያዝ የመጣ ፓርቲ ነው። ሲቀጥል ምንድን ነው መመረጥ ትግራይ ክልል ውስጥ መመረጥ ማለት ምርጫ ከማካሄድ ይልቅ ብሩን የፌዴራል ብር እንደማይሰጣቸው ራሱ ተናግሯል። ራሱን በራሱ አዋርዶታል። ምን ያህል ደግሞ አምባገነን እንደሆነ የሚያሳየው ነገር በራሱ እየመሰከረ ነው። ሲቀጥል ያንን ብር በሚሊዮኖች የሚቆጠር ገንዘብ አውጥቶ ምርጫን ከማካሄድ ይልቅ ውሃና ጉድጓድ ቢቆፍርላቸው፣ ትምህርት ቤቶች ቢሰሩላቸው የተሻለ ነበረ ብሎ የህዝብን ቴንሽን እንዴት ነው ህወሓት ተሳስቷል፣ የሚሄድበት መንገድ ተሳስቷል፣ ብልጽግና ግን ትክክል ነው ብሎ እንዲያስብ የሚያታልል አታላይ የሆነ ሀሳብን ይዞ ቀረበ። ሲቀጥል ምንድን ነው ያለው? ለአንድ አመት እኮ ቢታገሱ እነሱ ባሉበት በዛ በፖዚሽናቸው ወይም ደግሞ በቦታቸው ላይ ኢህአዴግ ወይም ህወሓት እንደቀጠለ ነው የሚሆነው። አንድ አመት ቢታገሱ ህወሓት በቦታው ነው የሚቀመጠው፣ ህወሓትን የሚያስነሳው ፈጽሞ የለም ነበር ያለ። አሁን እዚህ ጋር የሚናገረው ነገር ምንድን ነው? ምርጫ ከተደረገ ሌላም ፓርቲ እንደሚመረጥ ያውቀዋል። በትግራይ ውስጥ ከአረና ውጪ ሌሎቹ ፓርቲዎች ተስማምተውበታል፣ ምርጫ እንዲደረግ ተስማምተውበታል፣ ተወያይተዋል። ከህወሓት ጋር ቁጭ ብለው በጠረጴዛ ዙሪያ አውርተውበታል፣ እንዴት ማድረግ እንዳለባቸው፣ ህዝቡ እንዴት አድርጎ መምረጥ እንዳለበት፣ እንዴት አድርገውስ እነሱ ደግሞ የራሳቸውን ነገር ለህዝቡ ሊያንጸባርቁለት እንደሚችሉ የምርጫውን ሁኔታ በደንብ አድርገው በጠረጴዛ ዙሪያ ተወያይተው ጨርሰዋል። ከአረና ውጪ ማለት ነው። አረና
ለምንድን ነው እዛ ቦታ ላይ ያልገባው? ህወሓት ስላላስገባው ነው ወይ ደግሞ ህወሓት ስላልፈለገው ነው ወይ? ህወሓት አምባገነን ሆኖ ነው ማለት ነው የሚል አይነት አመለካከት ሊኖር ይችላል፣ አንዳንድ ሰዎች ግልጽ ስላልሆነላቸው ማለት ነው። ነገር ግን ህወሓት አይደለም አረናን እንዳይሳተፍ ያደረገው፣ ራሱ አረና ራሱ ነው አልፈልግም ያለው። ህወሓት በአግባቡ ጠርቶታል። እንደራደር፣ በጠረጴዛ ዙሪያ ቁጭ ብለን እንወያይ፣ ሀሳባችንን ለህዝባችን እናሳውቅ፣ የየራሳችንን ሀሳብ እንገላለጥ ብሎ ጠይቋል። ሆኖም ግን አረና ፓርቲ የሚሄድበት መንገድ የፌዴራል መንገድ ወይም የፌዴራል መንግስትን የመንከባከብና ቀጥል ቀጥል፣ አምባገነንነትህ ይቀጥልልን፣ አንተ ለዘላለም ኑርልን አይነት ነገር አካሄድ ነው የሚሄደው። ስለዚህ ከፌዴራል መንግስት ጋር ቂጥቂጥ ስሩ እየተከተለ ስለሆነ የሚጓዘው የህዝብ ድምፅ ስላልሆነ በራሳቸው ስላመኑበት ምን አደረጉ? አንፈልግም፣ ምርጫ መወዳደርን አንፈልግም ብለው ራሳቸው እጃቸውን አወጡ ማለት ነው። ያ ለህዝብ ግልጽ መሆን ስላለበት ነው የምናገረው። ኖርማሊ በሚዲያዎች የተላለፈ ነገር ነው፣ ግን ብዙ ሰው ግን የሰማው ያወቀው አልመሰለኝም። ስለዚህ ግልጽ መሆን ስላለበት ነው። አሁን አረናም ራሱ ምን አይነት ነገር ነው የሚፈልገው? የህዝቡን ድምፅ ለማዳመጥ ሳይሆን የሚፈልገው፣ የህዝቡን ጥያቄ ለመመለስ ሳይሆን የተነሳው፣ የፌዴራል መንግስትን አይዞ ቀጥልበት፣ ያንተን አካሄድ ደግፋለሁ፣ አምባገነንነት ይቀጥል፣ አምባገነንነት ይለምልም አይነት ነገር አካሄድ ነው የሚሄደው። ስለዚህ ለህዝብ ፈጽሞ የቆመ ፓርቲ አይደለም ሲጀመርም ማለት ነው። ስለዚህ መጨረሻው ላይ ማንነቱን ገልጿል። ብዙ ሲናገሩ ነበር አረናዎች፣ እኛ እንዳንመረጥ ህወሓት እንቅፋት እየሆነብን ነው፣ ብዙ ብዙ ነገሮች፣ የቤት ክራይ እየተከለከልን ነው፣ ህዝቡ እንደዚህ ያለን ነው ያልተባለውን ነገር ብዙ ብዙ የጠላት የሆነ ንግግሮችን፣ ግልጽ ያልሆኑ ንግግሮችን፣ ውስጣቸው መርዝ ያለ ንግግሮችን ሲናገሩ የነበረበት ሁኔታ ነው። ግን ጭምብላቸው ሲወልቅ፣ ግን ማንነታቸው ሲገለጥ፣ ግን ምርጫ ላይ ኑ ተሳተፉና ተመረጡ ሲባሉ አንመረጥም፣ ምክንያቱም ገዢው ፓርቲውን ነው እንዲቀጥል የምንፈልገው፣ አለቀ። ያ ጭምብላቸው ሲወልቅ ማንነታቸው ተረጋገጠ ማለት ነው፣ ማንነታቸው ተገለጠ ማለት ነው፣ በገዛ በራሳቸው ሰዓት ማለት ነው። ወደ ፌዴራል መንግስቱ ስንመለከት ፌዴራል መንግስቱ የትግራይ ምርጫ እንዳይካሄድ በጣም ብዙ ነገሮችን እያደረገ ነው። ከዛም በፊት ፈንቅል በሚባለው ነገር ፈንቅል ኑ፣ ከየአረብ ሀገሩ ኑ፣ ያውም ትግራዋይ ያልሆኑትን ሰዎች ሳይቀር ማለት ነው። በታጋዮቻችን የሚቀልዱትን ሳይቀር ግዴት ታግለው ለህዝቤ ብለው የታገሉ ዛሬ ላይ በህይወት ያሉትን እነ ቀሽ ገብሩን እየጠሩ የሚሳለቁትን ስለ እነሱ ዴንታ ምንም አይነት እውነታ የሌላቸውን ሰዎች እየጠሩ ከየአረብ ሀገራቱ እያመጡ ኑ ፈንቅል በሚባለው መንገድ እንግዲህ የትግራይን የምርጫ አካሄድ እናስተጓጉላለን። ሲጀመር ፈንቅል ከማን ጋራ እንደሚሰራ ግልጽና ግልጽ የሆነ ነገር ነው። ያ የፌዴራል መንግስት ራሱ ለፈንቅል ባጀት እንደሚበጅትለት ግልጽ የሆነ ነገር ነው። ምክንያቱም ከአረብ ሀገር ሳይቀር እስከ ማምጣት የደረሰ ነው። አረብ ሀገር ብዙ ኢትዮጵያውያን በመሰቃየት ላይ ናቸው ያሉት። አገራችን ናፈቀን፣ አገራችን ወደ ሀገራችን መንግስታችን ወደ ሀገራችን ያስገባን የአረብ መንግስት ሳይቀር ማለት ነው ጠይቋል። ወጪ ምንም አይነት ወጪ የኢትዮጵያ መንግስት አያወጣም። ወጪውን የአረባት መንግስታት ችለው ህዝቡን ለመሸኘት ሲጠይቁ፣ የኛው ጉድ ደግሞ አገሩን አስተዳድራለሁ የሚለው ደግሞ ምንድን ያለው የመለሰው መልስ
ተቀባይነት እንደሌላቸውና እንደውም ከነጨራሹ እነዛ ሰዎች ኢትዮጵያዊ እንዳልሆኑ አድርጎ ነው የመለሰው። መቀበል እንደማይችል እዚህ ጋር ደግሞ ለህዝቡ ደግሞ የሚናገረው ደግሞ ምንድነው? ወጪ ስለበዛብኝ ወጪ 5 ሳንቲም አያወጣም። ፈንቅሎችን ግን ለማምጣት ግን ብዙ ብዙ ገንዘቦችን በጅቶ ነው ያመጣቸው። እንግዲህ እዩት፣ አንድ አገርን አስተዳድራለሁኝ ህዝብን እመራለሁ የሚለው ፓርቲ በህዝብ ላይ የሚሳለቅ መሆኑን እንግዲህ እዩት። ለራሱ ጥቅም ሲሆን ከአረብ ሀገራት ይዟቸው መጣ፣ ገንዘብ እየከፈለ የትግራይን ምርጫ ለማስተጓጎል ህዝቡን ከህዝብ ለማጋጨት በጎሳ በአሌት በምናምን እያለ እንዲጋጩ ለማድረግ ውስጡ አንዳንድ ሴራዎችን ጠንስሰው ከየአረባት አገሩ ይዟቸው መጣ። ግን ኢትዮጵያዊ የሆኑ የሚያለቅሱ ያሉት ግን በዚህ በኮቪድ-19 ታፍነው ያሉ አገራችን የአገራችን መሬት ናፈቀን አገራችን ብቻ መግባት ነው የምንፈልገው እያሉ ህፃናት ልጆቻቸውን ይዘው እርጉዞች ሳይቀሩ እያለቀሱ የሚሰማቸው ግን መንግስት የለም። እንግዲህ ይህ የአምባገነን መንግስት ይህንን ነው እየሰራ ያለው። ይህንን ነው በማናቃቸው ተጋሩ ባልሆኑ አንዳንዶቹ ተጋሩ ሊሆኑ ይችላሉ። ትግርኛ ተናገረ ማለት ትግራዋይ ነው ማለት አይደለም። ተጋሩም መሆናቸው አንዳንዶቹ የሞባይል ሌቦች፣ አንዳንዶቹ ደግሞ የአህዳዊ ስርዓት እንዲመለስላቸው መንግይዬ የሚሉ ትላንትና መንጌን የደመሰሱ በህይወት የሌሉ ጀግኖችን በእነሱ የሚሳለቁ እነሱን ነው ጎትቶ አምጥቶ እናንተ የትግራይ የፈንቅል አባሎች ናችሁ ብሎ ገንዘብ እየበጀተ ገንዘብ እየሰጠ ህዝቡን ለህዝብ ሊያፋጅና ምርጫ በትግራይ ላይ እንዳይደረግ ሊያደርግ የተነሳው ማለት ነው። ምክንያቱም ምርጫው እንደማይቀር አሁን የተረጋገጠ መሆኑን በደንብ ልቦና አውቆታል። በደንብ አድርጉ። ስለዚህ ህወሓት ምርጫውን ባታደርግም ለአንድ አመት ብትታገስም እዛው ቦታዋ ላይ ያለችበትን ፖዚሽን ይዛ ነው የምትቀጥለው ከኛ ጋራ ብትስማማ። ኖ ዌይ። ህወሓት ደግሞ ያንን አልፈልገውም። በህገ መንግስታዊ መሰረት ምርጫ መደረግ አለበት። ምክንያቱም የኛ ጊዜ አልቋል፣ 5 አመት ነው። የኢህአዴግ ጊዜ አልቋል፣ 5 አመት ነው። እሱ ፓርቲ በለዋወጠ ቁጥር እንደ አዲስ እንደ ተመራጭ ሊቀጥል ይፈልጋል። ያ ግን ስህተት ነው፣ ፈጽሞ ስህተት ነው፣ ከህገ መንግስቱ ውጪ ነው። እና በመቀጠል ምንድነው ሌሎቹ ደግሞ የብልጽግና አመራሮች ነን